ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጌች ቴክ ቲዩብ ቤተሰቦች ሰላም ናችሁ? ዛሬም እንደተለመደው በአሪፍና በምርጥ ቪዲዮ በድጋሚ ተገናኝተናል። በዛሬው ቪዲዮ የማሳያችሁ ብዙዎቻችሁ የማታውቁት ለየት ያለ የሚገርም ስራ ነው ይዤላችሁ የመጣሁት። የቻናል ቤተሰቦች የዛሬው ስራ በጣም እንደምትወዱት እርግጠኛ ነኝ። ዩኤስዲቲ በቀላሉ በቀን እስከ 3.5 ዶላር ድረስ ኦልሞስት እስከ 6 ዶላር ድረስ በየቀኑ ታገኛላችሁ ማለት ነው። ምንም አይነት ነገር ዲፖዚት አታደርጉም። ጀስት ቋሚ የሆነ ስራ ነው የምትሰሩት ማለት ነው። በየቀኑ ዝም ብላችሁ እናንተ የገባችሁ ዩቱብ ቪዲዮ እያያችሁ ላይክ እያደረጋችሁ ሾርት ቪዲዮዎችን እያያችሁ ዝም ብላችሁ ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ ከፈልጋችሁ ደግሞ የቲክቶክ ቪዲዮ ላይክ እያደረጋችሁ ወይም ደግሞ የፌስቡክ ፔጅ ፎሎ እያደረጋችሁ እንዲሁም ደግሞ ትዊተር ፎሎ እያደረጋችሁ የምትፈልጉትን ስራ እየሰራችሁ ጀስት ቀላል የሆነ ስራ ነው። ከእናንተ የሚጠበቀው ከእነዚህ ማህበራዊ ሚዲያዎች አንዱ መርጣችሁ ከፈለጋችሁ ቲክቶክ፣ ከፈለጋችሁ ፌስቡክ፣ ኢንስታግራም፣ ቴሌግራም አለ እንዲሁም ዩቲዩብ አለ። አሁን ዩቲዩብ ከመረጣችሁ የሚሰጣችሁ ሊንክ አለ። ያ ሊንክ ነክታችሁ ገብታችሁ ሰብስክራይብ እና ላይክ ብቻ ስላደረጋችሁ እስከ 3.5 ዶላር ድረስ እስከ 6 ዶላር ድረስ የምትሰሩበትን ስራ ነው ማሳያችሁ። በጣም ቀላል የሆነ ስራ ነው። የሚከፍላችሁም ደግሞ በትረስት ዋሌት፣ በፎሴት ፔ እንዲሁም ደግሞ ቀጥታ ወደ ፓክስ ፉል የሚከፍላችኋል። ፔመንቱም ደግሞ ኢንስታንትሊ ነው፣ ከነ ፕሩፉ ነው ማሳያችሁ። በጣም ምርጥ የሆነ ፕላትፎርም ነው። እናም የቻናል ቤተሰቦች ይህን ስራ በመስራት በጣም ብዙ ክሌም ማድረግ ችላላችሁ ማለት ነው። እናም ለዚህ አስተማሪ ቻናል አዲስ ሆነ ሰብስክራይብ ማድረጋችሁ እንዳትረሱ። እንዲሁም ቪዲዮ ከተመቻችሁ ፕሊስ ላይክ እንድታደርጉልኝ እያልኳችሁ እንዲሁም ቪዲዮ ለብዙ ሰዎች ስለሚጠቅም ሼር እንድታደርጉልኝ እያልኳችሁ አሁን በቀጥታ ወደ ቪዲዮ እንገባለን። እንግዲህ ቻናል ቤተሰቦች ያው ይህ ፕሮጀክት በቅርብ የተጀመረ ፕሮጀክት ነው፣ ብዙ ሰዎች ጋር አልደረሰም። እናም ሼር ማድረግ ትችላላችሁ ማለት ነው ለሰዎች፣ ሼር በማድረግም ብዙ ፕሮፊት ማግኘት ስለምችሉ ማለት ነው። ሙሉ ሂደቱን ቪአይፒዎች አሉ። ምንድን ነው ቪአይፒው፣ እንዴት ነው የምታገኙት ምናምን የሚለውን ሙሉ ነገሩን ማስረዳችሁ ይሆናል። እናም የቻናል ቤተሰቦች ይህ ሁሉ ይባላል እንትን ዌብሳይቱ ማለት ነው። አፕሊኬሽኑ የኔ ቴሌግራም ቻናል ላይ ታገኙታላችሁ። ፕሌይ ስቶር ላይ አይገኝም ትክክለኛው አፕሊኬሽን ማለት ነው። ላታገኙ ትችላላችሁ። ስለዚህ አፕሊኬሽኑ ከኔ ቴሌግራም ቻናል ላይ ታወርዱታላችሁ። የቴሌግራም ቻናል ሊንክ ዲስክሪፕሽን ቦክስ ላይ ታገኙታላችሁ። ክሮም ላይ ገብታችሁ መግባት ትችላላችሁ በሊንኩ። ስለዚህ መጀመሪያ በክሮም ነው ሪጅስተር ማድረግ ይኖርባችኋል። በአፕሊኬሽኑም ተመሳሳይ ነው። በክሮም ሪጅስተር ካደረጋችሁ በኋላ በአፕሊኬሽኑ ሎጊን ብታደርጉ ይሻላል። ስለዚህ እኔ ማስቀምጠላችሁ ዲስክሪፕሽን ላይ ሊንክ አለ። ያ ሊንክ እንደነካችሁት በቀጥታ ወደ ክሮም ነው የሚወስዳችሁ። እንደዚህ አይነት ቦታ ነው ያመጣችሁ ማለት ነው። ስለዚህ በፈለጋችሁት መርጣችሁ ሪጅስተር ማድረግ ትችላላችሁ ማለት ነው። እኔ አሁን በአፕሊኬሽኑ ሪጅስተር አድርጌ ያሳያችኋለሁ። እናንተ በክሮምም ሬጅስተር ማድረግ ትችላላችሁ። አደራረጉን ላሳያችሁ። እዚች ጋር እንደምትመለከቱት ሬጅስተር ሀገር ካንትሪ፣ እዚህ ጋር ፎን ነምበር ታስገባላችሁ። ችኛዋን ሮማኒያ ነው የሚለው እሱን ትነኩትና ሰርች ማድረግ ቦታ ላይ ኢትዮጵያ ብላችሁ ታስገባላችሁ። እንደዚህ ብላችሁ ሰርች ስታደርጉ እያመጣላችሁ ራሱ ያውና ኢትዮጵያ ብላ መጣ። ከዛ እዚች ጋር ፎን ነምበራችሁን ታስገባላችሁ። ከዛ በኋላ እዚች ጋር ካፕቻ አለች። እዚች ጋር የምትመለከቷትን ቁጥር እዚህ ጋር ኮፒ ታደርጋላችሁ። ከዛ እዚህ ጋር ደግሞ ኢንተር ኢንቪቴሽን ኮድ የሚላለ ይሄን ኢንቪቴሽን ኮድ አታስገቡትም። ራሱን የሚያስገባላችሁ ኢንቪቴሽን ኮድ በእኔ ሊንክ ስገቡ እዚህ ጋር የሚያስገባላችሁ ቁጥር አለ። እሱን ቁጥር ትተውታላችሁ። ያው የምታገኙትም አድቫንቴጅ አለ፣ የሆነ የምታገኙት ቫሊዩ አለ። ለቪአይፒ ምናምን በጣም ይጠቅማቸዋል። ስለዚህ በእኔ ዲስክሪፕሽን ቦክስ ላይ ባስቀመጥኩላችሁ ሊንክ ስትገቡ እዚህ ጋር ራሱ ኢንቪቴሽን ኮድ ራሱን ያስገባላችኋል። እሱ አያሳስባችሁ፣ እዚህ ጋር ምንም የምትነኩት ነገር የለም። ከዛ በኋላ እዚህ ጋር ደግሞ ኢንተር ኢሜል አድሬስ የሚላለ እዚህ ጋር ኢሜል አድሬስ ታስገባላችሁ። እዚህ ጋር ደግሞ ኢንተር ዩር ፓስወርድ አለ። እዚህ ጋር ድጋሚ ደግሞ ፓስወርዱን ትምትደግሙትና ሬጅስተር የምትላለች እዚህ ጋር እሷን ነው የምትነኳት ማለት ነው። ስለዚህ በተመሳሳይ መልኩ በዚህ አይነት መልኩ ታስገቡና ሬጅስተር ትላላችሁ ማለት ነው። እኔም እንደዛው አስገብቼ ሬጅስተር አደርጋለሁ። ያው እና የቻለ ቤተሰቦች እዚህ ጋር እንደምትከብት ሁሉንም ነገር አስገብቻለሁ። እዚህ ጋር ካፕቻዋን ችኛዋ እዚህ ጋር ፍለከታትን ቁጥር እዚህ ጋር ድጋሚ ጽፌ ያለው የኢንቪቴሽንም ኮድ ራሱ ያስገብቻለሁ። ለእናንተ ግን ራሱ ያስገባላችኋል ዲስክሪፕሽን ባለው ሊንክ ስገቡ ማለት ነው። ሁሉንም ካስገባችሁ በኋላ ያው እዚህ ጋር ሬጅስተር የምትላለች እሷ ነው የምትነኳት ማለት ነው። ስለዚህ ሬጅስተር የምትሏን ከነካችኋት በኋላ ሬጅስተር ታደርጋላችሁ ማለት ነው። በቀላሉ ማለት ነው። ከዛ በኋላ የቻለ ቤተሰቦች ያው ሬጅስተር እንዳላችሁት እንደዚህ አይነት ቦታ ያመጣላችኋል። እዚህ ጋር ሮማኒያ ይላል። ነንበሩን ድጋሚ ታስተካክሉታላቸው። ስለዚህ አሁን ሎጊን ነው የምናደርገው ማለት ነው። ስለዚህ ይሄን ኢትዮጵያ ትሉትና ታጠፉታላችሁ። ድጋሚ ኤክስ ትሉት ያመጣላችኋል ኢትዮጵያ። ከዛ ዚች ጋር ፎን ነምበራችሁን፣ ከዛ በኋላ እዚህ ጋር ፓስወርዳችሁን ታስገባላችሁ ማለት ነው። ቅድም ኢሜል ምናምን አስገብተናል። አሁን ግን ፓስወርዱ ነው የምታስገቡት። ፓስወርድና ስልክ ቁጥር ነው የምታስገቡት ማለት ነው። ከዛ በኋላ እዚህ ጋር ግራፊክሷን ይችኛዋን ትሞላላችሁ ማለት ነው። ቅድም ከሞላ ነው ጋር ይለያያል። ስለዚህ እሱን እንሞላለን። እዚች ጋር ያው 5567 ብዬ ሞላውኝ። ከዛ በኋላ እዚች ጋር ፓስወርዳችሁና ከላይ ስልክ ቁጥር ታስገባላችሁ ማለት ነው። ስለዚህ እኔ ማስገባ ያው እንደምትለት አሁን በሚገባ አስገብቻለሁ። ስለዚህ ከታች ሎጊን የሚል ጽሁፍ አለ። እሱን ነው የምትነኩት ማለት ነው። ሁሉንም ነገር ካስገባችሁ በኋላ እዚህ ጋር ቅድም ያስገባችሁትን ፓስወርድ ነው የምታስገቡት። ከዛ ከላይ ደግሞ ቅድም ያስገባችሁትን ስልክ ቁጥር ታስገቡና ሎጊን ትሉታላችሁ ማለት ነው። ከዛ በኋላ ሎጊን ታደርጋላችሁ በሚገባ ያስገብቶኛል። ስለዚህ በሚገባ ሎጊን አድርገን ገብተናል ማለት ነው። የቻለ ቤተሰቦች ዌብሳይቱ ይህን ይመስላል። እዚህ ጋር ብዙ ነገሮችን አሳያችኋለሁ። ቪአይፒም አለ። ቪአይፒ ምንድን ነው? እንዴት ነው ቪአይፒዎች ላይ የምንደርሰው? እንዲሁም ደግሞ እንዴት ነው የምናገኘው የሚለው ነገር ሁሉም ነገር ማሳያችኋል። እንደገባችሁ እዚህ ጋር የተለያዩ ስራዎች አሉ። የምትሰሯቸው ታስኮች በእነዚህ ነው። እዚህ ጋር ዩቲዩብ አለ፣ ቲክቶክ አለ፣ ኢንስታግራም፣ ፌስቡክ አለ፣ ቴሌግራምም አንዳንድ ጊዜ ስራዎች ይመጡልናል። ስለዚህ እነሱ ነው የምንሰራው ማለት ነው።
ከታች ስራውን ለመስራት እዚህ ጋር ከታች ታስክ ምትላለች እችኛዋን ነው የምትነኳት፣ ስራውን ለመስራት ማለት ነው። ታስክ ምትሏን ትነኳታላችሁ። እሷን ከነካችሁ ኋላ እዚህ ጋር ቪአይፒዎች አሉ። የእነዚህን ጥቅሞች በደንብ አድርጌ አብራራችኋለሁ። አሁን ለምሳሌ እኛ ያለነው ዜሮ ቪአይፒ ለንም ምንም ቪአይፒ ለንም ስንገባ ማለት ነው። ለእናንተ ግን ቪአይፒ ዋሌን ለመግባት ነው በደንብ መስራት ያለባችሁ። ሰውን ሪፈር እያደረጋችሁና በተከታታይ እስከ 3 ቀን እስከ 4 ቀን ድረስ በተከታታይ እዚህ ፕላትፎርም ላይ እየገባችሁ የምትቀበሉ ከሆነ ዩኤስዲቲ ማለት ነው። ለምሳሌ እኛ ዜሮ ቪአይፒ ከሆነ በቀን $1 ክሌም ማድረግ እንችላለን። በቀን $1 እንቀበላለን። በ2 ቀን $2፣ በ3 ቀን $3 እያደረጋችሁ በተከታታይ ዝም ብላችሁ ገብታችሁ መቀበል ነው። እንዴት እንደምትቀበሉ አሁን አሳያችኋለሁ። ስለዚህ መቀበል ብቻ ነው ከእናንተ የሚጠበቀው። እዚያ ቪአይፒ ዋሌ ስትገቡ እንደዚህ አይነት ያመጣላችኋል። እዚያ ቪአይፒ ዋን ጆይን ነው ብላችሁ ቪአይፒ ዋን ስትገቡ 100 ዩኤስዲቲ ከፍላችሁ ነው መግባት የምችሉት ማለት ነው። ግን ይሄን ዩኤስዲቲ ሳትከፍሉ 100 ዩኤስዲቲ ሳትከፍሉ እንዴት ወደ ቪአይፒ ዋን መግባት እንደምችሉ በደንብ አድርጌ ማስረዳችሁ ይሆናል። ቪአይፒ ዋን ጥቅሙ ደግሞ የምነግራችሁ ይሆናል ጥቅሙም እንደሆነም። ስለዚህ አሁን እዚህ ታስክ ውስጥ ላይ ትገባላችሁ። ከዛ ከላይ እዚህ ጋር እንደምትመለከቱት ዩቲዩብ አለ፣ ኢንስታግራም አለ፣ ቲክቶክ አለ፣ ፌስቡክ አለ፣ እንዲሁም ቴሌግራም አለ። ስለዚህ አሁን እዚህ ጋር ኢንስታግራም ላይ የምትመጡ እዚህ ጋር ዱ ታስክ የሚለውን ነክታችሁ ማድረግ ነው። ስለዚህ ዩቲዩብ ላይ ትሆኑና እዚህ ቲክቶክ አለ፣ ፌስቡክ ሁሉም ላይ አለ። ስለዚህ ዩቲዩብ ላይ ትገቡና ዱ ታስክ ምትላለች እዚህ ጋር ነፍልከ ዱ ታስክ ምትላለች። እሷን በተን አንዴ ትነኳታላችሁ። ከዛ እንዲህ ሎድ ያደርግና ታስኩን ያመጣላችኋል። ይኸው እዚህ ጋር ነፍልከቱት። እነዚህ በሙሉ የሚሰሩ ስራዎች ናቸው። ነገር ግን ዜሮ ቪአይፒ ላይ ስለሆናችሁ በቀን መስራት የምችሉት 2 ስራዎችን ብቻ ነው። እነዚህ በሙሉ ስራ ለእኛ የተቀመጡ ስራዎች ናቸው። አሁን ለምሳሌ እዚህ ጋር ነፍልከቱት እዚች ጋር አንድ ዩቲዩብ ቪዲዮ አለ። እሱ ቪዲዮ ሄጄ ላይክ እና ሰብስክራይብ ስላደረኩኝ ብቻ እዚች ጋር 0.55 ዩኤስዲቲ ይከፈለኛል ማለት ነው። እዚህ ጋር የምታያቸው ሁሉም ስራዎች ናቸው። ስለዚህ በዛ የሚለውን እንመርጣለን። 0.55 ነው። ስለዚህ 0.55 እዚህ ጋር ሁለት አሉ። ይሄኛውም 0.55 ዩኤስዲቲ ነው። እዚህ ጋርም 0.55 ዩኤስዲቲ ነው። ስለዚህ እዚች ጋር ሪሲቭ የምትለዋን እችኛውን ሪሲቭ የምትለዋን ትነኳታላችሁ። የመጀመሪያውን ሪሲቭ የምትለዋን ስትነኳት ወደ ጎን ይላል። ሁለተኛው ደግሞ ወደ አንደኛ ላይ ይመጣና ሪሲቭ ትሉታላችሁ። እሱ ነው። እሱም ወደ ጎን ይልና በቃ ከሁለት በላይ መውሰድ አችልም ድጋሚ። ሶስተኛ መውሰድ ከፈለገ እንዲህ ስነካው ቱዴይ ታይም ሀቭ ራን አውት ብሎናል። ስለዚህ በቀን ብቻ መውሰድ የምችሉት 2 ብቻ ነው ማለት ነው። ስለዚህ ድጋሚ ለመውሰድ ከፈለጋችሁ 24 ሰዓት መጠበቅ አይጠበቅባችሁም። እናንተ ሰኞ ቀን ከወሰዳችሁ ሰኞ ቀን ወደ ቀን አካባቢ 6-7 ሰዓት ከወሰዳችሁ ማክሰኞ ቀንም 6-7 ሰዓት መውሰድ አይጠበቅባችሁም። ማክሰኞ ልክ ቀኑ አንድ ብሎ እንደጀመረ ሰዓቱ አንድ ብሎ እንደጀመረ ወይም 12 ሰዓት ብሎ እንደጀመረ መውሰድ ትችላላችሁ ማለት ነው። ስለዚህ አሁን ይሄን ወደ ጎን ብሏል። ስለዚህ እንዴት አድርገን ነው ስራው የምንሰራው የሚለውን ላሳያችሁ። ስለዚህ አሁን ሰሌክት አድርገናል። ከዛ በኋላ ከታች እዚች ጋር ሪካርድስ ምትላለች እሷ ሪካርድ የምትለዋ ቦታ ላይ ትመጣላችሁ። ሪካርድ የምትለዋ ቦታ ላይ እንደመጣችሁ ቅድም ሰሌክት ያደረጋችሁ ይኸው እዚህ ጋር መጥቷል ማለት ነው። ቅድም ሪካርድ ላይ ባዶ ነበረ 0.55 እዚህ ጋር 0.55 የሚያስከፍል ስራ አለ። እዚህ ጋር ኦዲት የሚል አለ። እዚህ ጋር ኦዲት የሚለው እየሰራችሁ ስራ ነው። እዚህ ጋር ዱዊንግ ደግሞ የሚሰሩ ስራዎች ነው። እዚህ ጋር ኮምፕሊት ደግሞ ሰርታችሁ ጨርሳችሁ ነው። እዚህ ጋር ደግሞ ፌልድ የሚለው በስነስርዓት ካልሰራችሁ ስራውን ፌል ይላል ማለት ነው። ስለዚህ እኛ ዱዊንግ ላይ እንገባ እና ኦፕን ሊንክ የምትላለች ይችኛዋን በተን ኦፕን ሊንክ የምትለዋን ትነኳታላችሁ። ከዛ ወደ ዩቲዩብ ይወስዳችኋል ማለት ነው። ያው እንደምትሉት ኦፕን ሊንክ አልኩት። ከዛ ወደ ዩቲዩብ ወስዶኝ ቪዲዮን ይከፍትና ቪዲዮን ያጫውቷል። ጀስት ቪዲዮን ማየት አይጠበቅባችሁም፣ መጨረስ አይጠበቅባችሁም። ግን ራሱን ቻናሉ ሰብስክራይብ እና ላይክም ታደርጉት። ያው እዚህ ጋር እንደምትሉት አመጣልኝ። እኔ ከዚህ በፊትም ስራውን ስለሰራሁት ከዚህ በፊት የሰራው ስራ ስለሆነ እዚህ ጋር ላይክ አድርጌዋለሁ። ስለዚህ ላይክ ታደርጋለች፣ ሰብስክራይብ ታደርጉና ስክሪንሾት ታነሳላችሁ ማለት ነው። ያው እኔም ስክሪንሾት አነሳዋለሁ። ከዛ ይሄን ስክሪንሾት ትልኩለታላችሁ ማለት ነው። ስለዚህ አሁን ጨረስን ይሄን ስራ። ምንም አናደርግም፣ ጀስት ላይክ እና ሰብስክራይብ ብቻ ነው። ቪዲዮ ማየትም አይጠበቅብንም። ከዛ ባክብላችሁ ትመለሳላችሁ። ከዛ በኋላ ተመለስኩኝ። ከዛ በኋላ ምን ታደርጋላችሁ? ቻነ ቤተሰቦች እዚህ ጋር የምትመለከቷት የፎቶ ምልክት አለች፣ እሷ ቦታ ላይ ትነኳታላችሁ። ከዛ ወደ ፋይል ያስመርጣችሁ። እዚህ ጋር ፋይል ላይ ትገቡና ቅድም ስክሪንሾት ያነሳችሁትን ፎቶ ትልኩለታላችሁ፣ ኢሜጁ ማለት ነው። ያው እሱን ሰሌክት አድርጉኝ። ከዛ በኋላ አፕሎድ እያደረገ ነው እዚህ ጋር ፎቶ ማለት ነው። አፕሎድ አድርጎ ጨረሰ። እዚህ ጋር እንልከቱት። አፕሎድ አድርጎ ከጨረሰ በኋላ እዚህ ጋር ሰብሚት ምትላለች፣ እሷን አንዴ ክሊክ ታደርጋላችሁ። ሰብሚት ስትሏት ያው ኦዲት ላይ ገባ ማለት ነው። አሁን ኦዲት ላይ አንድ አለ፣ ኦዲት እየተደረገ ነው፣ ኮምፕሊት አልሆነም። ስለዚህ አሁንም ዱዊንግ ላይ ተመጡና እንደገና በድጋሚ ችኛዋን ኦፕን ሊንክ የምትለዋን ትነኳታላችሁ አንድ ጊዜ። ከዛ በኋላ እሷን አንድ ጊዜ ከነካችሁ በኋላ እንደዚሁ ቪዲዮ ያመጣላችኋል። አሁንም እዚህ ጋር ቪዲዮ የተጫወተ ነው። ስለዚህ ተመሳሳይ የራሱን ቪዲዮ ሊሆን ይችላል፣ የተለያየም ሊሆን ይችላል። ምንም ከእናንተ አይጠበቅም መስራት ማለት። ስለዚህ አሁንም ስክሪንሾት ማንሳት ብቻ ነው። ደን ትሉታላቸው። አንዳንዴም ሾርት ቪዲዮ ላይ ያመጣላችሁ ይችላል። ላይክ እና ሰብስክራይብ ብቻ ነው ከእናንተ የሚጠበቀው። ከዚ አሁንም ባክላችሁ ትመለሳላቸው። ከዛ በኋላ አሁንም እንደቀደሙ ፎቶውን አፕሎድ ታደርጉለታላችሁ ማለት ነው። እዚሁ ፋይል ላይ ገብታችሁ ኢሜጁን አፕሎድ ታደርጉለታላችሁ። ልብ በሉ የቻናል ቤተሰቦች፣ የተሳሳተ ኢሜጅ አፕሎድ ካደረጋችሁለት ፌል ነው የሚሆነው ማለት ነው። ስለዚህ ከጨረሳችሁ በኋላ ሰሚት ምትሏን ትነኳታላችሁ። አሁን ኦዲት ላይ ነው ያለው ማለት ነው። ሁለቱም ኮምፕሊት አሉንም። ከዚህ እንውጣና ፕሮፋይል ላይ ገብቼ ደግሞ ላሳያችሁ። መጀመሪያ እንደምትመለከቱት እዚህ ጋር ባላንስ ዜሮ ነው ያለን፣ ዶላር ማለት ነው። ምንም አይነት ዩኤስዲቲ የለንም፣ ዜሮ ነው ያለን። እዚህ ጋር የተለያዩ ኤርኒንግ ሜቶዶች አሉ። እዚህ ጋር ኢንቫይት ማድረግ ትችላላችሁ፣ የተለያዩ ነገሮች አሉ። ስለዚህ እሱንም አሳያችኋለሁ። እዚህ ጋር እንደምትመለከቱት ኤርኒንግ ዳታ ይልና
የስተርዳይ ዜሮ ሰርተናል፣ የሰራ ነው የሚያሳየን። እዚህ ጋር ደግሞ ቱዳይ ዜሮ ነው፣ ዊክ ዜሮ ነው። እንዲሁም የመንዝ አለ፣ ላስት መንዝ አለ፣ እንዲሁም ደግሞ ቶታል ያገኘ ነው ማለት ሁሉንም እዚሁ ነው የሚያሳያችሁ። ከዛ በኋላ እዚህ ጋር ታስክ የሚለው ላይ ትገባላችሁ። ከገባችሁ በኋላ ላስረዳችሁ ስለነዚህ ስለ ቪአይፒዎቹ ማለት ነው። አሁን እናንተ ዊዝዶም ታደረጉበትንም ፕላትፎርም እዚሁ ነው ማሳያችሁ። ቪአይፒዎቹ የሚጠቅማችሁ በቀን መስራት የምችሉ ዜሮ ቪአይፒ ላይ ስትሆኑ ሁለት ስራዎችን ብቻ ነው። ይህም ማለት $1 ብቻ ነው በቀን መስራት የምችሉት። ነገር ግን ቪአይፒያችሁ እያደገ ሲመጣ ወደ ቪአይፒ ስትሄዱ ማለት ነው ዴይሊ ታስክ በቀን የምትሰሩት ስራ ይኸው እዚህ ጋር ለብልከቱት ቪአይፒ ዋሌ ስገቡ 6 ስራ ይሆናል። ይህም ማለት የአንዱ ስራ ዋጋ 5 ነው፣ 0.5 ሳንቲም ነው። ይህ ማለት በቀን እስከ $6 ድረስ መስራት ትችላላችሁ ማለት ነው። የቻናል ቤተሰቦች በጣም የሚገርም ነው። ቪአይፒ ዋን ላይ ከገባችሁ ማለት ነው እንዴት ቪአይፒ ዋን ቪአይፒ ቱ እያላችሁ እንደምትሄዱ ምነግራችሁናል፣ ቪአይፒዎች እንዴት እንደሚያደርግ። ሁለተኛው ስራችሁ ደግሞ በቀን 15 ስራዎች ትሰራላችሁ ቪአይፒ ቱ ላይ ስገቡ። ይህ ማለት የአንዱ ስራ ዋጋ $1 ነው። የቻናል ቤተሰቦች $1 ነው። ስለዚህ ይህ ማለት እናንተ በቀን $15 ክሌም ታደርጋላችሁ ማለት ነው። ያለማቋረጥ ነው የምትሰሩት ይህን ስራ ቪአይፒ ላይ ከገባችሁ $15 ዊዝድሮ የምታደርጉትም ቀጥታ ነው ወደ የምፈልጉት። ከፈለጋችሁ ወደ ትረስቶሌት፣ ከፈልጋችሁ ወደ ፓክስፉል፣ ከፈልጋችሁ ወደ ፎሴት ፔ፣ ወደ ፈለጋችሁ ማስላክ ትችላላችሁ። ቪአይፒ 3 ላይ ስደርሱ ደግሞ 25 ስራ ይኖራቸዋል። ይህም ማለት የአንዱ ስራ ዋጋ 1.4 ዩኤስዲቲ ነው። 1.4 ዩኤስዲቲ ማለት ስለዚህ በቀላሉ 25 ኦልሬዲ ወደ 30 አካባቢ ዶላሮችን ታገኛላችሁ። እንደዛ እያደገ እያደገ ሄድና በጣም ብዙ ከሰራችሁ እስከ ቪአይፒ 6 ያለው ቪአይፒ 6 ላይ ደረሳችሁ ማለት የአንዱ ስራ ዋጋ $3.5 ነው። እንዲሁም ደግሞ የምትሰሩት ስራ 80 ነው። ስለዚህ እናንተ ማግኘት የምችሉት 80 በ3.5 ማባዛት ነው። ይህም ማለት ወደ 180 እንደዛ አካባቢ ዶላር ነው ማለት ነው። በጣም ብዙ ዶላር ነው በቀን የምታገኙት፣ ያለማቋረጥ ነው የምታገኙት። ቪአይፒያችሁ እንዴት እንደሚጨምር ማስረዳችሁ ይሆናል። እዚህ ጋር ፕሮፋይል ላይ ትመጣላችሁ። ከዛ በኋላ እዚህ ጋር ባላንስ ያው ዜሮ ነው የሚለው እዚህ ጋር እንደምትልከቱ። ስለዚህ እዚህ ጋር ዜሮ የሚልበት ቦታ ላይ ነክታችሁ ነው ዊዝሮም ታደረጉት። ስለዚህ እንዴት እንደሆነ አሳያችኋለሁ። ከዛ በፊት ግን ኢንቪቴሽን ምን ያህል እንደምታገኙና በኢንቪቴሽን ምን አይነት ጥቅም እንደምታገኙ አስረዳችኋለሁ። እዚህ ጋር ኢንቫይት የሚለውን ትነኩታላችሁ። ከዛ እዚህ ጋር በእነዚህ መንገዶች ኢንቫይት ማለት እዚህ ጋር ፌስቡክ ላይም ትዊተር ላይ እንዲሁም ዋትሳፕ ላይና እንዲሁም ቴሌግራም ላይም ኢንቫይት ማድረግ ትችላላችሁ። ስለዚህ ካንስል ብሉትና እዚች ጋር የኢንቪቴሽን ኮዳችሁ ይህ ነው፣ እንዲሁም ደግሞ ኢንቪቴሽን ሊንካችሁ ይህ ነው። እናንተ የሚጠበቀው የሊንኩን ኮፒ አድርገው ሊንኩን መላክ ብቻ ነው። ሊንኩን በኢንቪቴሽን ከላካችሁ በእናንተ ኢንቪቴሽን ሰው ከገባ ያ ሰው ከሚያገኘው ፕሮፊት ታገኛላችሁ በፐርሰንት ማለት ነው። እንዲሁም ደግሞ እናንተ ሪፈር ያደረጋችሁት ሰው በጨመረ ቁጥር ቪአይፒ መጠናችሁ እያደገ ይሄዳል ማለት ነው። ስለዚህ በትንሹ ሪፈር ማድረግ ነው ማለት ነው ከእናንተ የሚጠበቀው። የብዙ ሰዎች ሪፈር ደግሞ ሪፈራል ሰው ከየት እናገኛለን ነው የሚል ጥያቄ ነው ያላችሁ። እኔ ለእናንተ ሀሳባችሁን ለማቅለል የቻናል ቤተሰቦች አንድ ግሩፕ ክሬት አድርጌላችኋል። አዲስ የተከፈተ ግሩፕ ነው፣ ብዙም አልቆየም፣ ወደ 800 የሚሆኑ ሜምበሮች አሉበት። ይህ ቪዲዮ ስሰራ ማንም ሰው እዛ ሜምበር ውስጥ 800 ሜምበሮች ውስጥ ብዙዎቹ አላወቁትም። ስለዚህ እዛ ግሩፕ ላይ ገብታችሁ ሼር በማድረግ እንዲሁም ለሜምበሮቹ በማስረዳት ብዙ ሰው ማግኘት ትችላላችሁ። የግሩፑ ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እናም እዛ ግሩፕ ላይ የገባችሁ ኢንቫይት ማድረግ ትችላላችሁ። እንዲሁም ደግሞ ከእናንተ የሚጠበቀው ዴይሊ እየመጣችሁ አንዳንድ ዶላሮችን ክሊም ካደረጋችሁ ጀስት በአንድ ሳምንት ውስጥ ወይ ደግሞ አንድ ሳምንት ባልሞላም ጊዜ ውስጥ እናንተ በሶስት በአራት ቀን ውስጥ ቪአይፒ ዋሌ መግባት ትችላላችሁ ማለት ነው። ቪአይፒ ዋሌ ከገባችሁ በኋላ እንደፈለጋችሁ ብዙ ስራዎችን መስራት ትችላላችሁ። በቀን 6 ስራዎችን ትሰራላችሁ። በጣም ብዙም ፕሮፊት ማግኘት ትችላላችሁ ማለት ነው። እናም ደግሞ ሌላኛው እንደነገርኳችሁ ኢንቫይት በማድረግ ነው። እዚህ ጋርም ጆይን ብላችሁ ኢንቪቴሽን ማድረግ ትችላላችሁ ማለት ነው። ስለዚህ ዊዝድራሉ ማሳያችሁ ይሆናል። ሪከርድ ላይ ገብተን እስቲ አሁን እኒያ ኦዲት ላይ እንግባ። ያው እንደ ብስከቱ ቻናል ቤተሰቦች ኑ ዳታ ብሏል። ስለዚህ ፌል ላይ የምንግባ፣ ፌል ላይ ምንም ዳታ የለም። ስለዚህ ኮምፕሊት ላይ ስንገባ ቅድም የሰራናቸው ስራዎች ኮምፕሊት ሆኗል ማለት ነው። ስራውን በሚገባ ሰርተ ጨርሳል እያለ ነው እዚህ ጋር ኮምፕሊት ኮምፕሊት ላይ። ስለዚህ በሚገባ ኮምፕሊት አድርገናል። ፕሮፋይል ላይ ገብተን ደግሞ ምን ያህል እንዳለን እኒያ እስቲ። ይሄው የቻናል ላይ ቤተሰቦች እዚህ ጋር እንደምትከቱት እኚህ ቀላል ስራ ሰርተን እዚህ ጋር 1.1 ዩኤስዲቲ ክሌም አድርገናል ማለት ነው። ክብራን የቻናል ላይ ቤተሰቦች የሚገርም ስራ ነው። እንዴት ደግሞ ዊዝድሮ ማድረግ እንደምችሉ አሳያችሁ። እዚች ጋር ይህን ትነኩታላችሁ፣ ከዛ ዋሌታችሁን ያመጣላችኋል። እዚህ ጋር እንደምትከቱት ማይ ዋሌት ይላል። እዚች ጋር ዊዝድሮዋል የምትላለች ሲኛን ዊዝድራል ምለው የምትለዋል ትነኳታላቸው። ከዛ በኋላ ወደዚህ ቦታ ያመጣላቸዋል። እዚህ ጋር እንደምትሉት ሚኒማም ዊዝድራሉ 3 ዩኤስዲቲ ነው ማለት ነው። 3 ዩኤስዲቲ ነው። ስለዚህ 3 ዩኤስዲቲ ስደርሱ ዊዝድሮ ማድረግ ትችላላችሁ። ይህም ማለት ለሶስት ቀን በተከታታይ እዚህ ፕላትፎርም ላይ መታችሁ ከሰራችሁ ማለት ነው። ነገር ግን አሁን አዲስ ስራዎች እየመጡ ስለሆነ ቪአይፒ ዋሌ ካልገባችሁ ዊዝድሮ ማድረግ አችሉ ምናምን የሚባል ነገር እያወሩ ነበረ ቴሌግራም ቻናላቸው ላይ። ስለዚህ እንደዛ እየተባለ ነው። ስለዚህ ቪአይፒ ዋሌ ለመግባት እናንተ ሼር ማድረግና በተከታታይ ቢያንስ ለ5 ለ6 ቀን እዚህ ላይ እየገባችሁ ክሌም ማድረግ ይኖርባችኋል። እንዲሁም ደግሞ ሰዎችን ቢበዛ ቢበዛ እስከ 40 ሰው ሪፈር ካደረጋችሁ በአንድ ቀንም ልትገቡ ትችላላችሁ ቪአይፒ ላይ ማለት ነው። እናም ከእናንተ የሚጠበቀው 40 ሰው ወይ ሪፈር ማድረግ ካልሆነም ደግሞ በተከታታይ እየመጣችሁ ክሌም ማድረግ ነው። በቀላሉ ቶሎ ትደርሱበታላችሁ፣ እመኑኝ የቻናል ቤተሰቦች። ስለዚህ እዚህ ጋር ዩኤስዲቲ ነው ያለው። እዚህ ጋር ዩኤስዲቲ የሚለውን ቦታውን ስትነኩት እንደዚህ አይነት ቦታ ያመጣላችኋል። እዚህ ጋር ኢንተር ዩር ሪል ኔም ይላል። ስለዚህ እዚህ ጋር
ስማችሁ ታስቀባላችሁ እኔ ለምን እዚህ ጋር ጌች ልበለው ከዛ በኋላ እዚህ ጋር ኢንተር ዩር ዩኤስዲቲ አድሬስ ያለ ነው ቲአርሲ 20 መሆን አለበት አድሬሱ ማለት ነው ይሄንን መታገኝ ከትረስት ዋሌት ነው ስለዚህ በዚህ አጋጣሚ ትረስት ዋሌት ሄላችሁ ሰዎች ካላችሁ ስክሪን ላይ ተብለኩት ቪዲዮ አለ እሱን ቪዲዮ መልከት ትረስት ዋሌት መክፈት ይችላልችሁ እንዲሁም ደግሞ ከፓክስ ፉል ማውሰስ ይችላልችሁ ከፎሴት ፔ መላክ ይችላልችሁ እኔ ግን ከትረስት ዋሌት መላክ ስለምፈልግ ወደ ትረስት ዋሌት ጋር ቼክ ልካለሁ እዚህ ጋር ቴተር ላይ ተገቡና ይሄው ሪሲቭ ብላችሁ ይሄን አድሬስ ትልኩለታላችሁ ማለት ነው ወደ ሁሉ አፕሊኬሽኑ ገብታችሁ እዚህ ጋር ፔስት አደርጋላችሁ አድሬሳችሁን ሴት አፕ ማድረግ ነው ማለት ነው ከዛ እዚህ ጋር TRC20 ነው ስለዚህ ሴፍ ትሉታላችሁ ያው እንደምትልከው ዩኤስዲ አድሬሳችን ሴቭ ሆኗል ከዛ እዚህ ጋር ፔመንት ፓስወርዳችሁን ማስገባት ይኖርባችሁ ዊዝድሮ ለማድረግ እዚህ ጋር አሁን ዊዝድሮል እናንተ $3 $4 ካላችሁ እዚህ ጋር ለምሳሌ $3 ትሉታላችሁ ከዛ በኋላ እዚህ ጋር ፓስወርዳችሁን መጀመሪያ ሪጅስተር ታደርጉ ያስገባችሁትን ፓስወርድ ታስገቡና ኮንፈርም ትሉታላችሁ ከዛ በኋላ ዊዝድሮ ታደርጋላችሁ ማለት ነው ስለዚህ በዚህ አይነት መልኩ ነው ዊዝድሮ አሉ ስለዚህ ቻናል ቤተሰቦች በዚህ አይነት መልኩ ያለ ገደብ ክሌም ማድረግ ቻላችሁ ማለት ነው እንደነገርኳችሁ ፓክስ ፉሌ ዶላር ወደ 70 ብር ተጠግቷል 72 ብር ነው ምናምን ጧት አካባቢ አይቼ ነበር ስለዚህ በጣም ነው እየጨመረ ያለው ዩኤስዲቲ በጣም ምርጥ የሆነ ቶከን ነው ማለት ነው ስለዚህ ቻናል ቤተሰቦች በዚህ አይነት መልኩ ክሌም ማድረግ ቻላችሁ ማለት ነው ክብራን ቻናል ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር በዚህ ቪዲዮ ላይ ያላችሁን ሐሳብ አስተያየት ጠይቄ በኮሜንት ጻፉልኝ እንዲሁም እንድረዳችሁ እንዳግዛችሁ የምትፈልጉት ነገር ካለ እሱንም በኮሜንት አጋሩኝ በቀጣይ በአሪፍና በምርጥ ቪዲዮስ ከምንገናኝ ድረስ ደህና ሁኑ